It is your season. Christ is risen. كرسوس عندما تاكوت ودزي عالم سيغابا زمن تكايروال عالم يالات ملك فيت تكايروال سونا اكزيابير يالو جرينيونت تكايروال عملاك كسو مولد يتنسا سو يكزيابير زمد خونوال لاغان تننقروال نسكزاري يزرنا يمنامنا يالا بجوراتشو ميج او باتشوكو انا زور بلاتشو نانتا نقروت هيد انت منام شاية تكتلة كتشوها باتشو زور بلاتشو باقوطا كيد كالاتشو منيلا جيراتون انتونوش تقلو فو يروت علي لال على ما هو كانون دزاميان كتاكتاتشو يناتي يا باتي يا زاري كنتنا ينبرو اسمي ووو يلال يناتشني ووو يا قتلي ووو يا تني كباتنا كجزابير هايل غرسن الجناي يجزابير كباتنا يجزابير هايل وقتن يكأير لنال قدم بس قلو تندالنو يهزن الجزء بدرس تا جزء يكأير لنال يود قتن الجزء بس كيت يكأير وان يلقسون جزء بدرس تا يكأير وان يجن غفان غزي بفري امانت يقيروان امين يمسفلغو كاغزابير كبرنا هايل غار مگنايتنو يغزابير سووچ اندن سو سيگنايوت يا سو يغزابير سو كهونا انديو بكنتو ادلم مكنياتم تلكوال ايفن ود زي زاري ستمتو بكنتو ادلم ود مكاكلاچو سنمطام بكنتو بنيا فلاغوت ادلم كالتلاكو نديتي هيدارلو الى المصحف القدس يتلاكا سو ان انت غاسي متا يا سو بتككل كان انت غار كتغناني وقتاچو يتغيرال امين زاري لن انت يهونلاچو امين غيزي متتولاچوال امين رسي مسون نو يزاريو رسي it is your season christ is the reason ككريستوس يتنسا بلوت غناچو يالو ጊዜው ያንተ ነው የበሽታ አይደለም የመከራ አይደለም የስቃይ አይደለም የሐዘን አይደለም ያ ጊዜ አብቅቷል በሉት በሉታ በክርስቶስ አበቃ ተብሏል በሉት ሃሌሉያ ክርስቶስ እንደምታውቁት ወደዚህ ዓለም ሲገባ ዘመን ተቀይሯል ዘመን ተለውጧል ዓለም ያላት መልክ ፊት ተቀይሯል ሰውና እግዚአብሔር ያለው ግንኙነት ተቀይሯል አምላክ ከሰማይ ሰማያት ሲወርድ ከቅድስት ድንግል ማርያም ሲወለድ አዲስና እንግዳ ነገር ሆኗል ሰው በአምላክ ከሰው መወለድ የተነሳ ሰው የእግዚአብሔር ዘመድ ሆኗል ሰው የእግዚአብሔር ጠላት የነበረበት ዘመን አብቅቶ ሰው የእግዚአብሔር ዘመድ ሆኗል በክርስቶስ ምክንያት ይሄ በጣም መሰረታዊ የሆነ ዩኒቨርሳል የሆነ እንግዳ ነገር ሆኗል በክርስቶስ ወደዚህ ዓለም መምጣት ምክንያት ክርስቶስ ደግሞ ወደ አንድ ሰውም ህይወት ሲመጣ ልክ እንደዚሁ እንግዳ ነገር ይሆናል አሜን ከእግዚአብሔር ጋር የነበረ ጥል ያበቃል የእግዚአብሔር ልጅ ይሆናል አሜን የእግዚአብሔር ወዳጅ ይሆናል አሜን ክርስቶስ ወደ ዓለም ሲገባ የተሰጠውን ስም ታቃላችሁ ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ድንግል ትጸንሳለች ወንድ ልጅ ትወልዳለች ስሙን አማኑኤል ይሉታል የተባለው ይፈጸም ዘንድ ይሆናል ይላል ትርጉሙ እግዚአብሔር ከኛ ጋር ማለት ነው አማኑኤል ማለት እግዚአብሔር ከኛ ጋር ማለት የኛ ወገን እና የኛ ቤተሰብ ከኛ ወገንና ከኛ ጋር ማለት ነው እግዚአብሔር ከኛ ጋር የሚለው ሰፊ ነው ከኛ ጋርና ከኛ ወገን ማለት ነው እግዚአብሔር አምላክ የኛ ወገን ሆነ ከዛ ወዲህ ወቅት ተቀይሯል እግዚአብሔር ዛሬ ያለን ያለው
በፊታችን ባሉት ጊዜያቶች ያለን ያለው ይሄን ነው ጊዜው ያልሆነው ነገር ሁሉ ከህይወታችሁ ላይ ያራግፈዋል አሜን ጊዜው ኤክስፓየር አድርጓል አሜን አሁን ጊዜው እናንተ ነው አሜን ጊዜው አሁን በክርስቶስ ኢየሱስ ላላችሁ ነው አሜን የሰይጣን ጊዜ ተቃጥሏል አሜን ጊዜው ኤክስፓየር አድርጓል አሁን እግዚአብሔር ጊዜን የሰጠው ላንተ ነው አሜን ላንተ ነው አሜን የበሽታ ጊዜ አብቅቷል አሜን ኤክስፓየር ዴት ከተጻፈበት 2000 ዓመት ሞላው አሜን በሽታ ደዌ ህርግማን መከራ ስቃይ ኤክስፓየር ዴት ከተጻፈበት ኤክስፓየር ዴቱ ከተጻፈበት ጊዜ 2000 ዓመት አለፈው ዛሬ እሱን ባፋውጀው አሜን በመንፈስ ቅዱስ ኃይል ዩ አር ኤክስፓየርድ ባለው አጋንንትን እርግማንን በሽታን ደዌን አሁን የኔ ጊዜ ነው ባለው እስኪ ዘላለም ተብሎ ደግሞ እናንተ ላይ ተጽፏል ኖ ኤክስፓየርድ ዴት ከዚህ በኋላ የደስታ ኤክስፓየርድ ዴት የለም የሐዘን ኤክስፓየርድ ዴት የለም የጤንነት ኤክስፓየርድ ዴት የለም የበረከት ኤክስፓየርድ ዴት የለም ዘላለም ኢተርኒቲ አሜን አንተ ላይ ተጽፏል በኢየሱስ ክርስቶስ በክርስቶስ በሆንከው ላይ አሜን ኢተርኒቲ ተጽፏል ጌታ ስሙ ይባረክ ዛሬ እዚህ ያለነው በመንፈስ ቅዱስ ኃይል ኤክስፓየር የሆነውን ኤክስፓየርድ ነው ብለን ከያው ጋር ለመላያየት ነው አሜን it is expired ቀን ተቆጥሯል ተባለ ያ ንጉስ አይደለ የኔና የናንተ መከራ ስቃይ ኃጢያት ውርደት ጭንቀት እርግማን ቀን ሲቆጠርለት ኖሮ ደረሰ ቀኑ አማኑኤል ተወለደና expire አደረገ በቃ በቃ expire አደረገ expire አደረገ Now it is your season. አሁን የናንተ ጊዜ ነው. አሁን የናንተ ዘመን ነው. አሜን. በሉት ከኔ ጋር አሁን የኔ ዘመን ነው በሉ. አሁን የኔ ጊዜ ነው. አሁን የኔ ጊዜ ነው. ሃሌሉያ. ኤክስፓየር ዴቱ የደረሰ ነገር ምንድነው የሚደረገው? ምንድነው የሚደረገው? ይጣላል ወጥቶ ይጣላል. ዛሬ እዚህ ያለነው አውተን ለመጣል ነው አሜን አሁን ቀድም አንዷ ዲስክ ምናም የሚባል ኤክስፓየር ዴት የተጻፈበት ወጥቶ ተንከባለለታ አንደኛ ኡ ብሎ የጮኸው ደግሞ ፊስቱላ የሚባል እሱ ወጥቶ ተንከባወተ ይሉለታ ዛሬ ይቀጥላል ጌታ ስም ይባረክ የዘረር ግማን ሃሌሉያ አሜን ሃሌሉያ ስለዚህ እግዚአብሔር አምላክ ቅድስት ድንግል ማርያም ሲወለድ አምላክ ነው የተወለደው ሲወለድ በመጀመሪያ ቃል ነበር ቃል በእግዚአብሔር ዘንድ ነበር ቃል እግዚአብሔር ነበር ነው የተባለው ስለዚህ ያ ቃል ሥጋ ሆነ የተባለው በቅድስት ድንግል ማህፀን ውስጥ ነው ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ እግዚአብሔር ነው አምላክ ነው የጥል ግድግዳ ፈርሷል አምላክና ሰው አንድ ሆኗል አንድ ሆኗል ጥል ኤክስፓየር አድርጓል አሜን በሉስኪ ጥል ኤክስፓየር አድርጓል እኔ አሁን ያምላክ ወገን ሆኛለሁ አይሰማኝም ኋላ ያላችሁ ሰዎች እንደ አምላክ ወገን ስታስቡ ነው በሽታ ማይገባችሁ የሚሆነው ውርደት ማይገባችሁ የሚሆነው ለነዛ ሰዎች በክርስቶስ ኢየሱስ ላሉት ይላል ሮሜ ምዕራፍ 8 ቁጥር 1 ላይ አሁን ምን ይለባቸው ኩነኔ ከሌለባቸው ደግሞ ማን ነው በሽታ ሊጥልባቸው ስልጣን ያለው ማን ነው ሊያስራቸው ስልጣን ያለው ማን ነው ሊገዛቸው ስልጣን ያለው ማን ነው ሊያሰቃያቸው ስልጣን ያለው ማን ነው በህይወታቸው ላይ ሊበይን ስልጣን ያለው ማንም ስልጣን የለውም ምክንያቱም የሰማይና የምድር ፈጣሪ አሁን ከኩነኔ ነጻ አድርጓቸዋል እነማንን በክርስቶስ ያሉትን በክርስቶስ ኢየሱስ ላሉት ኩነኔ ኤክስፓየር አድርጓል አሜን እርግማን ኤክስፓየር አድርጓል አሜን
باستر ييس لزر ارغمان صلي لي اي بالم معناتنا انت بكريستوس ستهون بقى يزاري 2000 عامت تسنابتوتال امين سمو يبارك امين اميامن سو نو زاري يمياسفلغو زي امين غيزي نو بلو سكي كاني غارا امين ككريستوس يتنسى امين بكريستوس كما هو يتنسى Hallelujah. Amen. Samayna mdrun yefetaro ye hullu balebet yihono amlak ye zare 2000 amet wegenachin hona. Amen. Zemedachin hona. Amen. Fetariachin bicha adellem. Amen. Wondimachin hona. Amen. Kibel le geta yihon. Amen. Yih min aynet metadel no. Hallelujah. Min aynet metadel no. እግዚአብሔር ወገንህ በመሆኑ ላንተና ካንተ ጋር ነው ጎናችሁ ያለውን ሰው እግዚአብሔር ወገኔ ስለሆነ ለኔ ነው ከኔ ጋር ነው በቃ በዚህ ኮንፊደንስ ተመላለሱ እግዚአብሔር ወገኔ ስለሆነ አማኑኤል ስለሆነልኝ ሁልጊዜ ከኔ ወገን ነው ሁልጊዜ ከኔ ጋር ነው እግዚአብሔር ከኔ ጋር ከሆነ ደግሞ ማን ይቃወመኛል? ሃሌሉያ። እንደዚህ አይነት ንቃት ያስፈልገናል። ባለፈው ስለ እግዚአብሔር ፕሬዘንስ ንቃት አውርተናል። ይሄ ንቃት ያስፈልገናል። God is in my side. እግዚአብሔር ይደግፈኛል። ይረዳኛል ከኔ ጋር ነው ከጀርባዬ ነው ከፊቴ ነው ከጎኔ ነው በቀኜ ነው በግራዬ ነው በላዬ ነው በፊቴ ነው በኋላዬ ነው በውስጤ ነው በርስ እግዚአብሔር በውስጤ ነው በላዬ ነው በጎኔ ነው በቀኜ ነው በግራዬ ነው በኋላዬ ነው የክርስቲያኖች ችግር ሌሎቹ ያው ጌታን ያልተቀበላችሁ ዛሬ ተቀበሉ አሁን ምለው እውነት የሚሆነው በክርስቶስ ኢየሱስ ላሉት ነው እና በክርስቶስ ኢየሱስ ያለነው ችግራችን ምንድነው አንድ ቀን እንደርስበት ነው የሚመስለን ደርሰናል አማኑኤል ይሆነልን የዛሬ 2000 ዓመት ነው አሜን ወደፊት አይደለም ስለዚህ በምን ሄድበት ጉዞና መንገድ የህይወት ጎዳና ሁሉ ስልጣን አለን የማለት ላመኑትና ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል መብት ሰጣቸው እንደ እግዚአብሔር ልጆች የማውራት መብት እንደ እግዚአብሔር ልጆች መብታቸውን የማወጅ መብት ሰጣቸው ስለዚህ የልጅነት መብት ካለኝ አማኑኤል ከኔ ጋር ነው የማለት መብት አለኝ ለፓስተር አልተውም ለሐዋርያ አልተውም ለነብይ አልተውም እየሰማችሁ ነው ወይ አልተውም እግዚአብሔር ካንተ ጋር ነው ብሎኛል እግዚአብሔር እኔ ካንተ ጎን ነኝ ብሎኛል ባንተ በኩል ነኝ ብሎኛል አላት እንደዛ ቢኖር ሚሊየን ቢሊየን አላት ከዛኛው ሳይድ ቢሆን ሁሉ ጊዜ እግዚአብሔር ከኔ ሳይድ ነው አሜን አሜን አትሉ በደሊ ነው አሜን እዴ ይውላቹ ቢሊየን ካለም ትሪሊየን ሰራዊት ለዛ ኮኖ ዳዊት ሰራዊት ቢሰብ ከበኝ ቢሰፍርብኝ አልፈራም አለ ለምን እግዚአብሔር ከማን ጋር ከሆነ ስለሆነ በመጥላ መካከል ቢሄድ እንኳን እኔ ክፉን ምን አልልም አልፈራም ክፉን አልፈራም ስለዚህ ለምን ቢሊየን ለምን ገዳይ በሽታ ሆኖ ለምን የተለያየ ነገር ሆኖ የፈለገውን ሆኖ ይምጣ በበሽታ ይሁን በተለያየ ምክንያት ጣላት ቢከበኝ ማለት ጣላት የሚከበው በተለያየ ነገር ነው የሚከበው እናንተ በተለያየ ነገር ተከባችሁ ሊሆን ይችላል ነገር ግን ከናንተ ጋር ያለው ማን እንደሆነ ካወቃችሁ ጣላት ቢከባችሁ ማይሳካለትም ምክንያቱም አሁን ጊዜው አማኑኤል ነው። አሜን።
ሲዝኑ ራሱ ከዛሬ 2000 ዓመት ጀምሮ እስካሁን ድረስ ያማኑኤል ሲዝን ነው። አሜን። እግዚአብሔር ከማን ጋር? ከኔ ጋር። ከኔ ጋር በሉት። ባለፈው አንዲት እናት እህት ስትመሰክር በትክክል ነው ያስቀመጠችው። በቃ እንደዚህ የሚል ጥበብ ስለነገረኝ አለች። ፓስተር ሲናገር ስለሰማሁት መጽሐፍ ቅዱስን ሳነብ እግዚአብሔር አማኑኤል ማለት እግዚአብሔር ከኛ ጋር ብዬ አላነበውም፣ እግዚአብሔር ከኔ ጋር ብዬ ነው ማነበው። እንዲያውም እግዚአብሔር ከተስፋውን ጋር ብዬ ነው ማነበው። ይኖ ስታነቡ አነባበባችሁን ካልቀየራችሁት ለእናንተ አይሆንም። it is you know ለእናንተ የተላከ የእግዚአብሔር ደብዳቤ ነው ይሄ መጽሐፍ። just personally ለእናንተ ማለት ነው። አሜን። ክብር ለጌታ ይሁን። አሜን። personalize እናደርገው የማዳን ኃይሉን የምናገኘው ስልጣኑን የምናገኘው personalize እናደርገው ነው። የጀምላማ ሁሉ ሰው እኮ ያደርጋዋል። መድኃኔ ዓለም ሚልኮ ማት ነው ያለው። አይ ግን መድኃኒቴ ሚል ግን ጥቂት ነው ያለው። መድኃኔ ዓለም እውነት ነው። ያለም ሁሉ መድኃኒት ነው። መድኃኒቴ ግን የግል ውሳኔ ነው። ያኔ በግል እንድናለን። ያለም መድኃኒት ነው አው ኢየሱስ ክርስቶስ ግን ደግሞ በግሌ የኔ መድኃኒት ነው። አሜን። በግሌ የኔ መድኃኒት ነው። አማኑኤል ነው። እግዚአብሔር ከሰው ልጆች ሁሉ ጋር እውነት ነው። ግን በግሌ ከኔ ከተስፋውን ጋር ነው። ያን ጊዜ ስነግድ ከኔ ጋር ነው። ሳገባ ከኔ ጋር ነው። ሳገለግል ከኔ ጋር ነው። ልጅ ስወልድ ከኔ ጋር ነው። ስጸልይ ከኔ ጋር ነው። በቃ በማንኛውም ህይወቴ ጉዳይ God is on my side. ክብር ለስሙ ይሁን። አሜን። ኢየሱስ ክርስቶስ የተቀበለው የኛን ዘመን ለመቀየር ነው። አሜን። በልስኪ የኔን በሏውን። እኔ ለእናንተ ስለሆነ ነው። እናንተ ግን ስትናገሩት ኢየሱስ ክርስቶስ የተቀበለው የኔን ዘመን ለመቀየር ነው። ዘመን መጥቶልኛል ባለ አማኑኤል እግዚአብሔር ከኛ ጋር ስንል ደግሞ ለኛ ከኛ ተወክሎ በስላሴ ምክር ቤት አለን። አሜን። የኛን ጉዳይ የሚያስጠብቅ አሜን። የኛን ጉዳይ በፍጥረት ዓለም ሁሉ ማለት ነው በዛ ዩኒቨርሳል ካውንስል ውስጥ እግዚአብሔር አምላክ ሰውን በመልካችን እንደምሳሌያችን ንፍጠር ባለበት በዛ ካውንስል ላይ አንድ ሰው አለ። አሜን። የኛ ወገን የሆነ አሜን። ስሙ አማኑኤል ይባላል። አሜን። የኔ ወገን የናንተ ካልሆነ አላቅም ግን እኔ ማለት እችላለሁ የኔ ወገን የሆነ አለኝ። ጌታ ስሙ የተባረከ ይሁን። አሜን። ጸሎቴን የሚሰማ መሻቴን የሚያቅ በምን ሁኔታ ያለፍኩ እንደሆነ የሚረዳ አለኝ። ጌታ ስሙ የተባረከ ይሁን። ለምን ወገኔ ሆኗል? አሁን የኔ ሆኗል። የኔ ሆኗል። አምላክ በፍጥረት መካከል ካውንስል አለ በሰማይ። በዛ ካውንስል እነማን እንደሚሰበሰቡ ባላውቅም እግዚአብሔር አለበት። ምናልባት አርኬንጀልስ ሊኖሩበት ይችላሉ እንደ የተሰጣቸው ድርሻ። ምድርን ወክሎ ግን ሃሌሉያ ወልድ አለ። ጌታ ስሙ የገባቸው አይመስለኝም። you know የማይታይ ዓለም አለ፣ የሚታይ ዓለም አለ። ያን ሁሉ የሚያስተዳድሩ ብዙ መላእክቶች አሉ። ራይ መጽሐፍ ላይ ስታነቡ በዚህ ላይ በነፋስ ላይ የተሾመው መልአክ መጣ ይላል። በፀሐይ ላይ የተሾመው መልአክ መጣ። ፀሐይ በዛን ጊዜ እሳቷን ትኩሳቷን በምድር ላይ አደረገች ይላል። ለእያንዳንዱ ፍጥረት የተሾሙ ሊቃነ መላእክቶች አሉ። ወገኖቼ እየሰማችሁ ነው ወይ? ስለዚህ በስላሴ ምክር ቤት ውስጥ እነማን እንደሚሰበሰቡ አላቅም። ነገር ግን አንድ ነገር አውቃለሁ። በዛ ምክር ቤት ግን የኛ ወገን አለ። በርሱ ደስ የሚለኝ የሞደው ልጄ ነው እሱን ስሙት ያለው እግዚአብሔር አብ ከሁሉ አብልጦ የሚሰማውና የሚያከብረው አማኑኤል በሰማይ አለ። ጌታ ስሙ ይባረክ። ከኛ ጋር አለ። ጌታ ስሙ ይባረክ። so expire አድርጓል ያ ዘመን። አሁን የኛ ዘመን ነው። አሜን። ቀድሞ ዳልኩላችሁ ምሳሌ ልምጣና
አንዳንድ ፓርቲዎች ሲወዳደሩ ለምሳሌ በዩኤስ ቢሆን ለምሳሌ ሪፐብሊካን እና ዲሞክራት አለ እና በየአካባቢው ይመረጥና አንዱ መንግስት ይመሰርታል የአራት አመት እስኪያልፍ ድረስ የሱ ዘመን ነው እየሰማችሁ ነው የማን ዘመን ነው ማጆሪቲ ነው የዛሬ 2000 አመት ጀምሮ እኛ ማጆሪቲ ሆነናል ምክንያቱስ አምላክ ከኛ ጋር አምላክ ካንተ ጋር ስለሆነ አምላክ ካንቺ ጋር ስለሆነ ተራው ያንተ ሆኗል ተራው የኔ ሆኗል አይ የኔ የገባቹ አይመስለኝም ተራው የኔ ነው በሉስኪ አንድ መዝሙር አለ አይደል ኤፍሬም የሚዘምረው ተራው የኔ ነው የኔ እስኪ በሉ ተራው የኔ ነው በሉስኪ እሱ መዝሙር ነው በጣም ነው ወደው ተራው የኔ ነው የኔ አምላክ አለ ከጎኔ ስለዚህ ተረኛ ናችሁ ወይ እናንተ ተረኛ ናችሁ ወይ እናንተ ዘመነኛ ናችሁ ወይ እናንተ ከማን የተነሳ ከክርስቶስ የተነሳ ስለዚህ እግዚአብሔር አምላክ ከአይሁድ አገር ከቅድስ ድንግል ማርያም የተወለደውን ኢየሱስ የተባለውን በመንፈስ ቅዱስና በኃይል ቀባው ምን ማለት ነው ተሾመ ማለት ነው ተሰየመ ማለት ነው ስዩም እግዚአብሔር ሆነ ለማን ነው የተሾመው ለማን ነው የተሰየመው ላንተ ነው የተሾመው ላንቺ ነው የመረጠውን እንዲልክላችሁ ይላል በእግዚአብሔር የተመረጠው ይላል መጽሐፍ ቅዱስ ለማን ነው ኢየሱስ የተመረጠው ላንተ ነው የተመረጠው ለማን ነው የተመረጠው ላንቺ ነው የተመረጠው ለማን ነው የተቀባው ላንተ ለማን ነው የተሾመው ላንተ እሱ ከተሾመ ጊዜ በኋላ የዲያብሎስ አገዛዝ ዘመን አበቃና መሲሁ በላያችን ላይ ሰለጠነ ጌታ ስሙ ይባረክ ኢየሱስን ያልተቀበላችሁ ኢየሱስን ወደ ቤታችሁና ወደ ህይወታችሁ አስገቡ ኤክስፓየር ባረገ ዘመን አትመላለሱ ተመርቆ ተከፈተልን አዲስ ዘመን ክብር ለጌታ ይሁን አሜን የኔ ሲዝን ነው በሉስኪ የበረከት ሲዝን ነው የሰላም ሲዝን ነው ዘመኔ ነው ማለቴ ነው ክብር ለጌታ ይሁን አሜን ስለዚህ ኢየሱስ ደግሞ በእግዚአብሔር መሲህ ሆኖ የተቀበለው የኔን ጉዳይ ኃላፊነት ሊወስድ ነው አሜን ልክ በሰፈር በአገር ደረጃ ፕሬዝዳንት ሆኖ ይመረጣል ይቀበል ወይ ምሾማል መቀባት መሾም ማለትም ነው ኢምፓወር መደረግ ማለት ነው ኦቶራይዝድ መደረግ ማለት ነው ኢየሱስ ደግሞ ከሰዎች መካከል ተገኘና በእግዚአብሔር ተመረጠ ጌታ ስሙ ይባረክ አሜን ኢብራሂም ራፍ አንድ ሱን ይናገራል ጽድቅን ወደድክ አመጻን ጠላህ ስለዚህ አምላክ እግዚአብሔር ከወንድሞች ይልቅ ጌታ ስሙ ይባረክ እኖ የጌታ እግዚአብሔር መንፈስ በኔ ላይ ነው አለ ቀብቶኛልና አሜን ለምንድን ነው የቀባው የታሰሩትን ፈታ ዘንድ የተጋዙትን አርነት አወጣ ዘንድ ላልቃሾች አድርግላቸው ዘንድ በሐዘን መንፈስ ፈንታ የምስጋናን መጎናጸፊያ አድርግላቸው ዘንድ እና የተወደደችውን ዘመን አዲስቷን ዘመን አበስርላቸው ዘንድ ቀብቶኛል አለ ጌታ ስሙ ይባረክ አሜን ለዚህ ነው it is your season ያለን እግዚአብሔር ድግምት ሲዝኑ አብቅቷል አሜን አትመኑ ባምራቹ አሁን አጋንንት አንዳንዶቹ ማይለቃቸው ያምኑታል ያሳድሳል ፓስተር በየአመቱ ይላሉ ለምን እንደም ያሳድሰው እንዴ የዛሬ 2000 አመት ኤክስፓየር አርጓል አሜን በየአመቱ የሚታደስ ነው እኔ ላይ ያለው እንዴ ማን ነው የሚያድሰው እግዚአብሔር ነው የሚያድሰው ማይታደስ ሆኖ void ሆኗል የሱ ፈቃድ የዛሬ 2000 አመት ምን ሆኗል void ሆኗል በቃ void ነው ምንድነው የሚታደሰው ሄዶ ያው አለቀውን ነው የሚያሳድሰው አይደል አይሰራማ እኛ ጋር ደሞ በእኛ መንግስት ምን አይለም አይሰራ እስኪ expire ያረገ ፓስፖርት ይዛችሁ ምን አርጋችሁ ታቃላችሁ expire አርጓል ያኔ ፓስፖርት የኢትዮጵያን ፓስፖርት ሱዳን ያድሰው
የኢትዮጵያ መንግስት ነው የሚያድሰው። አጋንንት እዛው ሄዶ አለቃው ጋር ነው የሚያሳድሰው። ለራሱ ነው የሚያሳድሰው። ለኔ ምንም አይሰራም ያ። በኔ መንግስት አይሰራም ብሎ ሲል ከጨለማው ስልጣን አዳነን። ነጻነትን ወይም ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገን? ፈልሻለሁ። ጌታ ስሙ የተባረከ ይሁን። በዛ አልገዛም፣ በዛ ህግ አልገዛም። በዲያብሎስ ህግ ምገዛበት ወራትና ዘመናት የዛሬ 2000 ዓመት ኤክስፓየር አደረገ። አሁን የኢየሱስ ዘመን ነው ለኔ ማለቴ ነው። ፈልሻለሁ። ቆላሲስ ምዕራፍ 1 ቁጥር 13 ላይ ከጨለማው ስልጣን ምን አደረገን? He delivered us from the authority, the basilia ነው ዛላ ያለው authority መንግስት የሚባለው basilia ማለት ግዛት ማለት ነው። ከጨለማው ግዛት ነቅሎ አወጣን። አሁንኛ በዛ ግዛት ውስጥ አይደለንም። በክርስቶስ ኢየሱስ ያለ ነውኛ በዲያብሎስ ግዛት ውስጥ አይደለንም። የዲያብሎስ ህግና ስርዓት ቤታችን አይገዛም፣ ህይወታችን አይገዛም፣ ፋይናንሳችን አይገዛም፣ የኛ የሆነውን አይገዛም። ንገሩት እሱን። ያ ዘመን አብቅቷል። መንፈስ ቅዱስ ይሄን ለማረጋጋት ነው ከኛ ጋር የሚሰራው። አሁን ሹመቱ የዘላለም ነው ኢየሱስ ክርስቶስ። እንደ መልኬ ጸድቅ ሹመት አንተ ለዘላለም ምን ነህ አለ? ካህኔ ነህ አለው። ጌታ ስሙ ይባረክ። በማ ካህን ሚለው ላይ እንደው ይሄ ማጠንት ይዞ መቀደስ ለሚታያችሁ ነው በጣም ሞቅ ማይላችሁ። ካህን ማለት ምን ማለት ነው? ወኪል ማለት ነው። ከሰው ለሰው በእግዚአብሔር ፊት ውክልና የወሰደ ማለት ነው። ለሰው ከሰው ተመርጦ በእግዚአብሔር ፊት ውክልና ያለው ማለት ነው። ስለዚህ ኢየሱስ ከሰው ዕብራውያን ምዕራፍ 4ን አንብቡት። ከሰው ለሰው የተመረጠና የተቀባ ነው። ማን ነው እሱ? የዘላለም አምላክ። ክብር ለጌታ ይሁን። አሜን ነው ወይ? ስለዚህ ወደዛ ሲዝን ገብተናል። ስለዚህ ለዲያብሎስ እንነግረዋለን። ዲያብሎስ ላጋንት እንነግረዋለን። እስከዛሬ የዘር ነኝ የምናምን ነኝ ያለ በጆሮአችሁ የሚጮህባችሁ ከሆነ ዞር ብላችሁ እናንተ ንገሩት። ሂድ አንተ ምናምን ሂድ በሉሲ። ሲሚዙ ግልሶርዝ እንደዚህ ይላል። ምን ይላል? ውሻ እየተከተለ ከጮህባችሁ ዞር ብላችሁ በቁጣ ሂድ ካላችሁት ምን ይላል? ጅራቱን እንትን ውስጥ ቆልፎ ይሮጣል ይላል። ዝም ብለህ ግን ካልከው ግን ያለ ይከተላል። ብዙ ሰው ያለ አጋን ሲከተል ዞር ብሎ ሂድ አይለውም። ዘመን አብቅቷል። ጊዜ አብቅቷል። አሁን ዛሬ የምትሉት ባንኘብሃለሁ በሉት እስኪ እንደገና። ያለማወቅን ወራት አሳልፎ ይላል መጽሐፍ ቅዱስ። አለማወቅ ነው እንደዛ የሚያንቀጠቅጣቸው። የእናቴ የአባቴ የዘሬ ከንተና የነበረው እናቴም እኮ ነበረባት አባቴም ነበረበት እህቴም ላይ ነበረ። እሱም ሁ ይላል የእናትሽ ነኝ ያጎት ነኝ ያያት ነኝ። ድህነቱም ጉስቁልናውም ምናምንም እየተከተለ ማለት ነው። ዞር ብለህ ሂድ። ጊዜ ነው በሉ እስኪ። አሁን ድገሙ እስኪ። ጊዜ ነው። እግዚአብሔር ከኔ ጋር ነው። ስሙ ይባረክ። በቃ ከዛ መጣችብኝ ይላቸዋል። አጋንንት ምን ይላቸዋል? መጣችብኝ። መጣሁብሽ ማለቱ ይቀርና ምን ይላል? አሁን እኮ መጣሁብህ ነው አይደለ ቢለው፣ አይቶት እኮ ነው ያንተን ልብ ያየዋል፣ ያንተን አቋም ያየዋል።
እንዴት ነው የሚያየው? ያው ፍርሃት፣ ድንጋጤ፣ ስጋት፣ አለማመን በጨለማው ዓለም ውስጥ ውክልናው ጨለማ ነው። ዳርክ ሆኖ ሲያየው እቺ ፈሪናት ይላል። ምንም ብርሃን አይታየኝም መስዋጋ ይሆነ ይላል። ብርሃን አለ ግን ብርሃናው ጨለምለም ያለ ነው። ባሯሯጣት ምትሮጥ ይመስለኛል። ውሻ እንደዚህ ነው ሳይኮሎጂው ታቃላችሁ አይደል? ይሄ ሰው ኡሁ ብለበት ምሮጥ ይመስለኛል። የሆነ እንትን ላብላብ ይያለው ነው። ከዛ ይሞክራቸው አለ። ኡ ይለና ከዛ ላቡ ሲጨምር ከዛ ልክ አጋንንትም እንደዚህ ያየዋል። ሲያየው ሰውየው ፍርሃት በሚባል ድንጋጤ በሚባል ጥርጥር በሚባል ግራ መጋባት በሚባል ተከቧል። ይሄ እንደዚህ ስዕል ላይ እንደምታዩት ላይት ሳይሆን ዲም ሆኖ እቺ ምልክት አላት ይላል። የሆነ እኔ ባይገባኝም ትንሽ ኡሁ ብለባት ታወጣዋለች። ምን ትለዋለች? ታወጣዋለች። ስሜን አውቃልና ጋርደዋል፣ አስጥለዋል፣ ይጠራኛል፣ ረጅምን ድሜ ምንን አውቃልና ስሜን አውቃልና። ስም ማለት ማንነት ማለት ነው። ኃይል ማለት ነው። ስልጣን ማለት ነው። ስለዚህ ማንነቴን አውቃል፣ ስልጣኔን አውቃል፣ ኃይሌን አውቃል፣ በስሜ ጠርቶኛልና አስጥለዋለሁ፣ ይጠራኛል፣ እመልስለታለሁ፣ ረጅምን ድሜ አጠግበዋለሁ። እዛ ዝም ብሎ ግን እየተከተለ አንዴያን ሲነካካብህ የናቴ ያጎቴ ያክስቴ ያሪሲው የደቡቡ የሰሜሩ ስትል ስትርበተበት እንደውም ይጮሃል። ከዛ ደም ባርጉ እያሯሯጠ ከዚህ ያሯሯጠ ማለት ከዚህ ማለት አይደለም፣ ካላችሁበት ቤት ያሯሯጠ የክርስቶስ ተልእኮ ቤተ ክርስቲያን ያመጣችኋል። እግዚአብሔር ከረዳችሁ ነው እሱ። ከዛ ልክ እዚህ ስትደርሱ ምንድን ነው የምትሉት? ማስተሪ የእናቴ የአባቴ የአክስቴ እንዲህ ሰሪ። እኛ ምንድን ነው ምን ሂድ ከዚህ ጊዜው የኔ ነው በሉ እስኪ። አይሰማኝም። ተራው የኔ ነው ብሎ አንድ ሰው ይጮህ በጌታ በኢየሱስ ስም ሃሌሉያ። ስለዚህ ከክርስቶስ የተነሳ በሉ እስኪ ሁላችሁም፣ ድኛለሁ፣ ተፈውሻለሁ፣ ተባርኬያለሁ፣ ነፃ ወጥቻለሁ። እርግማን በሉት፣ ጭንገፋ፣ ውድቀት፣ ኪሳራ፣ ሞት፣ ፍርሃት፣ ድንጋጤ ነበር ሆኗል በሉ። ሃሌሉያ። እፈራ ነበር፣ እደነግጥ ነበር፣ ነበር ሆኗል። ጌታ ስሙ ይባረክ። ከማን የተነሳ? ተነሱና እንጸልያለን። ከማን የተነሳ? ሃሌሉያ። ጸልዩ፣ ጸልዩ። ጌታን እያመሰገናችሁ ንገሩት። እስካሁን እንግዲህ ስሙን ለመጨረሻ ጥሩትና አዋርዱት። ከዚህ በኋላ ላጠሩት ጌታ ስሙ የተባረከ ይሁን። ከዚህ በኋላ ላጠሩት አዋርዱት፣ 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 አዋርዱት። ዛሬ ባነንኩ በሉት። ሃሌሉያ። ከክርስቶስ የተነሳ በሉት። ዘመኑ የኔ ሆኗል። የጭንገፋ ዘመን አብቅቷል። የውርደት ዘመን አብቅቷል። የፍርሃት ዘመን አብቅቷል። የኃጢአት ኃይል ጊዜ አብቅቷል። የአጋንንት ጊዜ አብቅቷል። የጠንቋዩ ጊዜ አብቅቷል። የደብተራው ጊዜ አብቅቷል። ከክርስቶስ የተነሳ ነበር ሆኗል በሉት። ነበር ሆኗል። ሃሌሉያ። ከዛሬ ጀምሮ የሚያምን ሰው ይህ ምስክርነቱ ይሆናል። ይህ ምስክርነቱ ይሆናል። ይህ ምስክርነቱ ይሆናል። እንዲህ እና እንዲህ ባለ ሕይወት እኖር ነበር። እነሆ ዛሬ ግን ተባርኬያለሁ። እነሆ ዛሬ ግን ፍሬያማ ሆኛለሁ። እነሆ ዛሬ ግን ተፈውሻለሁ። ይህን የሚያምን ሰው ሃሌሉያ፣ ሃሌሉያ፣
ስለዚህ ድምጻችሁን አወጣችሁ ኮንፌስ አድርጉ ኮንፌስ አድርጉ ተናገሩት ሌሎቻችሁ ደግሞ ነበር እንዲሆን የምትፈልጉ በክርስቶስ ላሉት አሁን ኩነኔ የላቸው ሚላል በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው ሚላል በክርስቶስ ኢየሱስ መሆን ፈልጋለሁ ይሄ አሮጌ ነገር እንዲያልፍ ፈልጋለሁ ኢየሱስን የህይወቴ ጌታና አዳኝ አድርጌ ልቀበለውና ፓስተር አሁን ያልከው ነገር የግሌ እንዲሆን ፈልጋለሁ የህይወቴ ልምምድ እንዲሆን ፈልጋለሁ ኢየሱስን የህይወቴ ጌታ አድርጌ መቀበል ፈልጋለሁ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው ተብሎ የተጻፈው ለኔ እንዲሆን ፈልጋለሁ የምትሉ ወደዚህ ኑ ዛሬ ጸልይላችኋለሁ ለናንተም የድሮ ነገር ይሆንላችኋል የድሮ ታሪክ ይሆናል ከዛሬ ጀምሮ ነበር ይሆናል እዚህ ብዙ ሰዎች ሲመጡ አይታችሁ ከሆነ አጋንንት እዚህ ጮህ ይወጣል ጌታን ሊቀበሉ ሲመጣ ከዚህ ነው የሚጀምረው ዛሬ ነው የሚጀምረው ዛሬ ባርነት የድሮ ታሪክ ይሆናል ዛሬ ጭቆና የድሮ ታሪክ ይሆናል ስለዚህ ወደዚህ ነው ፈጠን ብላችሁ ጊዜ ስለሌለን ኢየሱስን የግል አዳኛችሁ አድርጋችሁ በመቀበል ውርደት ሽንፈት መከራ ስቃይ የድሮ ታሪክ እንዲሆን የምትፈልጉ የዘላለም ደስታና ሰላም ወደ ቤታችሁና ወደ ልባችሁ እንዲገባ የምትፈልጉ ነው ወደዚህ ጌታ ይባርካችሁ እህቶቼ ተባረኩ ኑ ጌታ ይባርካችሁ እየመጣችሁ ያላችሁ ፈጠን ብላችሁ ኑ እጸልይላችኋለሁ ዛሬ የድሮ ታሪክ ይሆንላችኋል ተባረኪ እህቴ ተባረኩ ፈጠን ብላችሁ ኑ ጊዜ አታባክኑ ይህ ምስራች ነው ለእናንተ ታሪክ የሚቀየርበት ጊዜ ነው መንፈስ ቅዱስ ዛሬ ያን ቀንበር ከህይወታችሁ ላይ ይሰብራዋል ያን የሞት ፍርሃት ከህይወታችሁ ላይ ይሰብራዋል ያን ጭቆና ከህይወታችሁ ላይ ዛሬ ይሰብራዋል አምጣት ይሄ ነው ነጻነት ማለት ገና እየመጣች ወደቀች አሁንላችን እንጸልያለን ይሄ ተቀደሰ ሰዓት ነው እነዚህ ወገኖች ዳግመኛ የሚወለዱበት እግዚአብሔር ልጆች የሚሆኑበት የተወደደ ሰዓት ነው ሁላችንም እጆቻችንን እናነሳና ጉባኤው ለነሱ ይጸልያል እነሱ ደግሞ እኔ የምለውን አብረው ይላሉ ሁላችሁም እኔ የምለውን አብራችሁ በሉ ከልባችሁ ሲሆን ነው የሚሰራው እሺ ስለዚህ ከልባችሁ እኔ የምለውን በሉ እግዚአብሔር አምላክ ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ ዛሬ የህይወቴ ጌታና አዳኝ ወደሆንከው ወደ አንተ መጥቻለሁ ጌታ ሆይ ተቀበለኝ በልጅ በኢየሱስ ደም ከኃጢአቴ ሁሉ አንጻኝ የድንጋዩን ልብ ከኔ አውጣ አዲስን ልብ ስጠኝ አዲስን መንፈስ በውስጤ አኑር ጌታ ሆይ ዛሬ ልጅ አድርገኝ ዛሬ አሁን ኢየሱስ ክርስቶስን የህይወቴ አዳኝ ጌታ አድርጌ ተቀብየዋለሁ ጌታ ሆይ ይቅር ስላልከኝ አመሰግናለሁ ልጅ ስላደረከኝ አመሰግናለሁ ከዘር የመጣ ከቤተሰብ የመጣ በአዳም ልኮን ሁሉ ዛሬ ክጃለሁ ዓለምን ሰይጣንን ስራውን አሁን ክጃለሁ ኢየሱስ ክርስቶስ የህይወቴ ጌታና አዳኝ ነው ሃሌሉያ እንኳን ደስ አላችሁ ከዚህ ሰዓት ጀምሮ የእግዚአብሔር ቤተሰብ ናችሁ አንተ አይደለችም ግዚያ አብቀቷል ወጣውን በኢየሱስ ስም ግዳ
በኢየሱስ ክርስቶስ ውጣ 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 ቀጥል ይውጣ ለቀጥ አብቅቷል ይሄ ጥርሷን አንተ ነህ በላኸው አዎ ማን ትባላለህ አላ ማን ትባላለህ አላ የበላኸው አንተ ማን ትባላለህ አላ እሷን የበላሃት ማን ትባላለህ አላ ውጣ በኢየሱስ ስም ውጣ በኢየሱስ ስም ሂድ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ሂድ በኢየሱስ ስም ስልጣን ቀጥል ሂድ ኡፍ ኢየሱስ ስም በኢየሱስ ስም አርነቷን አዘዝኩ ሂድ አሁን በኢየሱስ ስም በጌታ በኢየሱስ ስም ነጻሁኝ ተነሽ تنش تنش اهتي تباركي تنش سلام نش تناني كيف ني متاشون كاتيسا نزيرو متنوريو اه تنش تنش ايزش تنش جيتا ملكام نو امين شنو تش لا يركيو بييسوس سم بانچ لا يتسرا هولو زاري فرسوال بجيتا بييسوس امين ነጻነሽ አሜን ደስ ብሎሻል በጣም በጣም ደስ ብሎሻል እሺ ተባረክ ብርኩኝ አንቺ ስማን ነው ሙሉ ባል ሙሉ ዛሬ ኢየሱስ የህይወትሽ ጌታ ሆኗል አሜን ከዚህ በኋላ ጠላት ባንቺ ላይ አይሰራም አሜን መጽሐፍ ቅዱስ ተማሪ እሺ ያስተምርሻል ጌታ ይመስገን ውጣ በኢየሱስ በል ነፍሰ ገዳይ ዛሬ ጠላቶቻችሁ በቃ ተነገራችሁ ኤክስፓየር አድርጋችኋል በል ቀጥል መጨረሻ ሰዓት ነው ጊዜ አልሰጥህም በጌታ በኢየሱስ ስም አሜን ምን ትሰራለህ ሷጋ እ ተሎ ተናገር ምን ትሰራለህ ወተቃጠልኩ ተቃጠልክ ይገባኛል ምን ትሰራለህ ሷጋ ምን ትሰራለህ እ ተቃጠልክ በጌታ በኢየሱስ ስም ቀጥል ይዳውን መጨረሻ ሂድ በኢየሱስ ስም ጌታ ይባርካችሁ ተቀመጡ ጉባኤው እግዚአብሔር ይባርካችሁ